በስማብ ወወልድ ወመንፈስ ቅዱስ አዱ አምላክ ዘላለም ስላሴ በአንድነት በሶስትነት የምትመለክና የምትመሰገን የሰራዊት ጌታ እግዚአብሔር ሆይ ሳንሆን እንደሆንን ሳይገባን እንደተገባን ናድርገህ ቃልህ በሚነገርበት የሰላም አውድ የሰላም አውደ ምረት በሆነው የሰበሰብከን የፈቀርክልን ክልን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን እግዚአብሔር የሚወዳችሁ እናንተም የምትወዱት ማይበረ መመናን ማይበረ መመናት ወንድሞች እህቶች ህፃናት ጭምር በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ እንደምን አረፈዳችሁ እንደምን ቆያችሁ አሜን ሰማዩን ያለባላ ምሩን ያለ ካስማ በቃሉ አጽንቶ አለማትን ያስገኘ ፍጥረታትን የሚመክብ አንጻ አለማት አምላካችን እግዚአብሔር በፍቅሩ ስቦ በረዴቱ አቅርቦ በዚህ በቅድስናው ስፍራ ስላሰባሰበን ስሙ ለዘላለም የተመሰገነ ይሁን እንዲሁም ለዓለሙ ድነት አድርጎ የሰጠን የተገለጸባት አለምን ያዳነባት እናታችን ድንግል ማርያም የሀዲስ ኪዳን እናት አባቶቻችን ቅዱሳን ባመሰገኗት አባቶቻችን አበው በከበሩባት መጠን እኛም እንድንከብርባት ምስጋና ይረሳት እንዲሁም የአባቶቻችን የአበው በረከት የነቢያት የሐዋርያት የጻረቃን የሰማይታት የደጋጎቹ አባቶቻችን ጸሎትና ልመና እንዲሁም የመላይ ጥባቆት አይለ በዛሬ ዕለት እንደ እግዚአብሔር መልካም ፈቃድ የእናታችን የድንግል ማርያምን እነሆ ፍልሰተ ስጋዋን ወይንም ደግሞ አባቶቻችን ሐዋርያት ጾሙን የጾሙበት ምክንያት በማድረግ እነሆ እንደ እግዚአብሔር መልካም ፈቃድ እንማማራለን ለናንተ አስተዋይ ልቡና በከንቱ ልቦናችሁ እንዳይባዝን እኔም ደግሞ ደካማነኝና የራሴን ታሪክ ሳይሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃሉን እንዲሁም ደግሞ የእናቱን ክብር እንድገልጽ ለሁላችንም እግዚአብሔር መንፈስ ቅዱስ ይርዳን እነሆ በሉቃሱ ምራፍ አንድ ከቁጥር 48 ላይ ወናሁ ናሁ ሚዝየስ ያስተበፁኒ ሁሉ ትውልድ እነሆ ትውልድ ሁሉ ያመሰግኑኛል ትውልድ ሁሉ ብፅት ይሉኛል ትውልድ ሁሉ ንጽት ቅድስት ይሉኛል ብላ እናታችን ድንግል ማርያም በተናገረችው አለ መሰረት እነሆ በዚህ ርስ እግዚአብሔር ያስተምረናል እግዚአብሔር ይመክረናል እግዚአብሔር ይገስጸናል እነሆ እናታችን ድንግል ማርያም ይህን ቃል ስትናገር ያለንበት ዘመን የከፋ በመሆኑ እነሆ ትንቢቱን በማከናወንና ክኒቱን ውን በማድረግ ፈንታ በተቃራኒው የቆሙ በተቃራኒው የምናያቸው ፍጥረታት ሊኖሩ ይችላሉ ያም ደግሞ ትንቢት የተነገረባቸው ሊሆኑ ይችላሉ እነሱም እንዲህ ይላሉ ድንግል ማርያም ራሷን አጸደቀች ራሷን ብፅት አለች ስለዚህ ተመጻደቀች በማለት ይናገራሉ ለቱ ስባትና እናታችን ድንግል ማርያም የዚህ ተሰጦም የላትም ግን የሚገርመው ሁኔታ እናታችን ድንግል ማርያም ይህን ያለችበት ምክንያት በብዙ ሁኔታ ከተረዳችና መንፈሰ እግዚአብሔር በእሷ ላይ አድሮ ሁሉን ነገር የዓለም ውድነት ሊከናወን እግዚአብሔር በእሷ ላይ ስራውን ከጀመረ በኋላ የተናገረችው እንደሆነ ይነግረናል ሌላው እነሆ ጽፎልን የምናገኘው ይህን ኃይለ ቃል ቅዱስ ሉቃስ ነው ቅዱስ ሉቃስ እንደምናውቀው ትርጓሜው እነሆ ስራየኛ በማለት ወይም ደግሞ ባለመዳኒት ተብሎ ይተረጎማል ለምን ይህን አለ ሲባል መጀመሪያ በአለሙ ላይ እነሆ ሀኪም ወይንም ደግሞ የዚህ ዓለም ህክምና ይሰራ የነበረ በኋላ ግን እነሆ ከሰባ ሁለቱ አርዲት አንዱ ሁኖ ተጠርቶ ከአራቱ ወንጀላውያን አንዱ ሁኖ ቅዱስ ሉቃስ እነሆ ወንጌልን የጻፈ ክርስቶስን የተናገረውን በስፋት እግዚአብሔር መንፈስ ቅዱስ ያጻፈውና ይእግዚአብሔር ባለሟል ሁኖ እነሆ ከአራቱ ወንጌላውያን አንድ ሆኖ እናገኘዋለን እንግዲህ ቃሉን የተናገረችው እርሷ ስትሆን የእሷን ዘግቧል ቅዱስ ሉቃስ ጸሐፊ ነው ከሰባ አርዲት ነው ከአራቱ ወንጌላውያን አንዱ ነው ስለዚህ መቤታችን ድንግል ማርያም መመጻደቅ ሳይሆን በብዙ ነገሮች አረጋግጣና መንፈሰ እግዚአብሔር አናግሯት እንደሆነ ግልጽ በሆነ መንገድ መጻሕፍት ያስረዱናል እነሆ በመጀመሪያ ጊዜ ከምዕራፍ አንድ ጀምረን ስንመለከተው የመቤታችን ታሪክ በደንብ አድርጎ ስለሚነግረን ከዚህ አንጻር እነሆ በመጀመሪያ የእግዚአብሔር መልአክ አብሳሬ ትፍሲት መጋቤ ሀዲስ አዲስን ነገር ለሰው ልጆች ይዞ የመጣ ማንም ሊያመጣው ያልቻለውን በተለየ መልኩ እነሆ ለሰው ልጆች የምስራች የሚነግር የነገረ የእግዚአብሔር መልአክ ክንፉን እያማታ ወደ ድንግል ማርያም መጣ ነው የሚለውና በዚህም ሰዓት እነሆ ድንግል ማርያም ክርስቶስን እንደምትፀንስ ክርስቶስን እንደምትወልድ በሚያስረዳ ሰዓት የእግዚአብሔር መልአክ ሲያስረዳ ድንግል ማርያም እንዴት ይሆናል በማለት ክርስቶስን ተወልጀዋለሽ የዓለሙን ግሽ የዓለሙን መሬ መርገመ ሥጋ መርገመ ነፍስን የሚያስወግድ እግዚአብሔር ከአንቺ ይወለዳል ሰው ይሆናል ብሎ ሲነግራት ተከራክራ ለበረ ሁኖም እያለ ግን ይህ እግዚአብሔር መልአክ በተለያየ መልኩ የጌታንና ድንግል ማርያምን ቀስ በቀስ ታዟልና ልዩ ስለሆነች ስለ ስለሆነች ቀስ በቀስ በመረጋጋት ያስረዳት ጀመረ እግዚአብሔር ካለ እግዚአብሔር ከፈቀደ እግዚአብሔር ይሁን ካለ በድንግልና በርሷ ያለ ወንድ ዘር ተጽንሶ ያለ ወንድ ዘር እንደሚወለድ እነሆ ነገራት እስማልቦ ነገር ዘይሳኖ ለእግዚአብሔር በውኑ ለእግዚአብሔር የሚሳነው ነገር አለን ለእግዚአብሔር በእውነት የሚሳነው ነገር የለም በማለት ሲያስረዳት መንፈስ ቅዱስ ከአንቺ ጋር ነው መንፈስ ቅዱስ ይጠብቅሻል መንፈስ ቅዱስ ከአንቺ አይለይም አንቺ ከሴቶች ተለይተሽ የተባረክሽነሽ መርገመ ስጋ መርገመ ነፍስ የሌለብሽ ንጽት ቅድስት ቡርክት እያለ በእንደዚህ ያለ መልኩ ነቢያት ሲናገሩላት እንደነበር ሁሉ እነሆ ይህንን ቃል ሲነግራት እናታችን ድንግል ማርያም ይኩነኒ በከመት ትቤለኔ በማለት ተቀብለዋለች እናታችን ድንግል ማርያም አንደኛ ደረጃ ይህን ከተቀበለችና የመላኩን የሰማያዊውን መልአክ በሶስት ጊዜ አነጋገር በሶስት ጊዜ ትጸንሻለሽ በሚለው ኃይለ ቃል ከተረዳች በኋላ እነሆ የነገራት ልዩ የሆነ ምራዊ ነገር ለበረ እነሆ ድንቅ ስራው ደግሞ ሰማያዊ ለበረ እሱም ከእሷ ዘመድ የምትሆን የልሳቤጥ የምትባል የካህኑ የዘካርያስ ሚስት እነሆ ካረጀች ካፈጀች በኋላ ነ ከጸነሰች ስድስት ወሯ ነው ብሎ ቅዱስ ገበሬ አስረድቷል አለበርና ይኩነኒ በከመት ቤለኒ ብላ መንፈስ ቅዱስ ከሦስቱ አካል አንዱ እግዚአብሔር ወልድ በማይጸኗ ካደረ በኋላ ተነስታ ወደ ቅድስት ኤልሳቤጥ ተጓዘች ይለና መልካም ነው ምክንያቱም ኤልሳቤጥ ካረጀች ካፈጀች በኋላ ተስፋ ከቆረጠች በኋላ እነሆ በጸሎት እነሆ በድንቅ ስራው ተሰርቶን ላለበርና ለማረጋገጥ ተነስታ ሄደች ይችላል ወደ ኤልሳቤጥ የሄደችበት ምክንያት በአንደኛ ደረጃ እነሆ ትክክል ነው ኤልሳቤጥ ጽንሳለች ብሏታል ና የእግዚአብሔር መልአክ እነሆ መጽነሷን ለማረጋገጥ ተነስታ ትሄዳለች በሁለተኛ ደረጃ ደግሞ ካህኑ ዘካሪያስ ታማል ተብላለበርና ዘካርያስን እግዚአብሔር ይማርህ ለማለት እናታችን ድንግል ማርያም ወደዚያ ስፍራ አቅንታ ለበረ በሦስተኛ ደረጃ ደግሞ በአንድ በመላኩ ብቻ የምትመሰገን ስላልሆነች መላኩ የነገራትን እነሆ የልሳቤጥም የምትደግመው ነው እና እናታችን ድንግል ማርያም በሦስተኛ ደረጃ ይህን ለመረዳት ወደ ቅድስት የልሳቤት ተነስታ ትሄዳለች በዚህም ሰዓት ነው የተወደዳችሁና የተከበራችሁ ምዕመናን እነሆ መልአኩ የነገራትን መላኩ ያመሰገናትን መላኩ ያከበራትን አክብሮት ቅድስት ኤልሳቤጥም በድጋሜ ታከብራታለች ከፍ ከፍ ታደርጋታለች ጉዟ ወደ ኤልሳቤጥ ስለነበረ የጌታዬናት ወደ እኔ እንዴት ይሆናል እኔ ወደ ልንጣ በማለት በእንደዚህ ያለ ሁኔታ ቅድስት ኤልሳቤጥም ክብርት ልዕልት ብፅት ትውልድ ሁሉ የሚያመሰግኗት እንደሆነች ገልጻለች እነሆ ኤልሳቤጥማ ሽማግሌናት ኤልሳቤጥማ ትክክል ነው አይደለም ለድንግል ማርያም ለማንኛውም ሰው አረጋዊትናትናትና ምስጋና አክብሮ ትሰጣለች የሚገርመው ነገር ግን የስድስት ወር ፅንስ በመሀይ ጸኗ መጥምቀ መለኮት ዮሐንስ ክብር ሰጥቶ ለበረ ምመና ዛሬ እኔና እናንተ የአረ ዓመት የአምሳ ዓመት ሁነን ለድንግል ማርያም ምስጋና መስጠት ያቃተን እንወዳለን ልቦናችን ይመልስልን ስለዚህ በእንደዚህ ያለው ሁኔታ እነሆ ቅድስት የልሳቤትም ስትናገር የጌታ የናት ያለው ፅንስ እነሆ ዘሏልና ወዴን አትንጭ በማለት እነሆ ይህን ምስጋና ታመሰግናለች ድንግል ማርያም ከዚህ አንጻር ተነስታ ትውልድ ሁሉ ያመሰግኑኛል ትውልድ ሁሉ ብፅት ይሉኛል በማለት አረጋግጣ ይህን ብላለች ማለት ነው እናታችን ድንግል ማርያም ይህን ያለችበት ምክንያት በአንድ በቅዱስ ገብርኤል በአንዲት ሽማግሌ ወይም ደግሞ አረጋዊት ሴት በኤልሳቤጥ ብቻ ተመስግኛ አልቀርም ለማለት ትውልድ ሁሉ ብፅት ይሉኛል ስትል ይህንን ቃል ለመመጻደቅ ሳይሆን መንፈስ ቅዱስ አስገድዷት። ለመመጻደቅ ሳይሆን እናታችን ድንግል ማርያ የመንፈስ ቅዱስ ዙፋን ስለሆነች እናታችን ድንግል ማርያም ለመመጻደቅ ራሷን ከፍ ለማድረግ ሳይሆን ከመንፈስ ቅዱስ የታዘዘ ምስጋና ስለሆነ እናታችን ድንግል ማርያም በብዙ ከተረዳች በኋላ ትውልድ ሁሉ ካሁን በኋላ ብፅ በማለት ትነገራለች ማለት ነው እነ ቅዱስ ገብርኤል ና ቅዱስ ኤልሳቤት ይህን ምስጋና ከሰጡ በኋላም እንደዚሁ እነሆ በተለያየ ጊዜ እናታችን ድንግል ማርያም እነሆ ትመሰገናለች እነሆ የተወደዳችሁና የተከበራችሁ ምእመናን ድንግል ማርያም ህምስ ጋና ካየች በኋላ በአንድ መላአክ በአንድ ሰማዊ መልአክ ብቻ በአንዲት ምድራዊ ሴት ብቻ በኤልሳቤት ተመስግኛ አልቀርም እነሆ ትውልደ ካም ትውልድ አፌት ደሴም ሁሉ እነሆ ትውልድ ከዚህ አይወጣምና የነዚህ ትውልድ ነገድ ሁሉ እኔን ብፅት እያለ ከእግዚአብሔር እርቅ ያገኛል በማለት እናታችን ድንግል ማርያም ይህንን ቃል ተናግረዋለች እነሆ ቅዱስ ኤፍሬምም እነሆ በውዳሴ ማርያም ሲናገር በቅዱስ ገብርኤል በቅዱስ የልሳ ብቻ ተመስግና እንደማቀር ይነግረናል ለምሳሌ አንቴ ታብም ብዙሃት አነስት ከብዙ ሴቶች ይልቅ አንቺ ትበልጫለሽ ጸጋ ክብር ካገኙ ከ ስድስቱ ቅዱሳት አነስት ሴቶች አንቺ ተበልጫለሽ በማለት እነሆ ቅዱስ ኤፍሬም የምስጋና መፍሰሻ የሆነው ስለ ድንግል ማርያም ሰፋ አድርጎ የተናገረው በውዳሴ ማርያም ይህን ይናገራል ትክክል ነው ጸጋና ክብር ከእሷ በላይ መፍሰሻ የሆነ ማንም የለም 36 ስድስቱ ቅዱሳት አነስት እነሆ የእግዚአብሔር ባለሟሎች ናቸው በድንግል ማርያም ተገልጾ እነሆ ህሙማነ ስጋን በታምራት ህሙማነ በትምህርት እነሆ በሚያደንበትና በሚፈውስበት ዘመን ከኃጢአት የተመለሱ የእግዚአብሔርን ጥሪ የሰሙ እነዚህ 36ድስት ቅዱሳት አንስት የከበሩ ናቸው ትክክል ነው ሁኖም እያለ ግን ድንግል ማርያም ደግሞ ከነዚህ ትበልጣለች ምክንያቱም እነዚህ ከኃጢአት በኋላ ነው ይህን ክብር ያገኙት በንስ ተመልሰው እግዚአብሔር ሲያንኳኳባቸው እግዚአብሔር ሲጠራቸው ጥሪውን ተቀብለው እግዚአብሔርን ለማግኘት የሻቱ የተከተሉ ፍጻሜ ዘመናቸው ያማረላቸው ጠዋት ጠፍተው የነበረ በተለያየ መልኩ በኃጢአት የነበሩ ግን ጥሪውን ሰምተው ወደ እግዚአብሔር የመጡ ናቸው መመናን ዛሬ ምን ና እናንተ ከመጀመሪያ ጀምሮ በንጽህና ልንኖር እንችላለን ከጊዜ በኋላ ልንጠራ በኃጢአት ቆይተ ልንጠራ እንችላለን ሁኖም እያለ እኔና እናንተ ከመጀመሪያ እስከ መጨረሻ ንጽህና ቅድስና ገንዘብ አድርገን የምንጓዝ ከሆነ ከኃጢአተኛው ይልቅ እኛ እንደምንበልጥ ይህ ግልጽ የሆነ መንገድ ነው ስለዚህም መቤታችን ድንግል ማርያም ከመጀመሪያው ጀምራ ብጽት ቅድስት ንጽት በስጋ በነፍስ እንከን የለላት እንደሆነች ይህ ሲገልጽ ነው አባህር ከነዚህ ክብር ካላቸው ጸጋ ካገኙ ከ36 ቅዱሳታን ይልቅ አንቺ ትበልጫለሽ በማለት በአንደኛ ደረጃ ይገልጽልናል ማለት ነው ስለዚህ በቅዱስ ገብርኤል ብቻ በቅዱስ ቴልሳቤጥ ብቻ ተመስግና ይቀርች አይደለችም ማለት ነው በሁለተኛ ደረጃ ድንግል ማርያም ብፅት ይሉኛል ብላ የተናገረችበት ዝም ብላ አይደለም እነሆ በድንግልና ጌታን በመጽነሷና ከእሷ ለመወለድ በመፍቀዱ ይሄ ቀደም ብሎ ተነግሮ ስለነበር እነሆ ኢሳይያስ 7 14 ላይ ጌታ ራሱ ምልክት ይሰጣችኋል እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች በማለት ኢሳይያስ በምዕራፍ 7 ከቁጥር 14 ላይ ይህንን ኃይለ ቃል አስተላልፎልናል ስለዚህ ድንግል ማርያም ራሷን ለማጽደቅ አይደለም ማለት ነው የተለያዩ ነቢያት መንፈሰ እግዚአብሔር ያደረባቸው ነቢያት ስለ ድንግል ማርያም በድንግልና ፀንሳ በድንግልና እንደምትወልደውና ፍጥረታት ሁሉ ከእግዚአብሔር የሚታረቁባት ምክንያተ ድህን እንደሆነች እንደዚህ ያለ በሰፊ ተጽፏል ማለት ነው የተወደዳችሁና የተከበራችሁ ማይበረ ምመናን ወመመናት እንደ ድንግል ያለ ስለዚህ በሁለተኛ ደረጃ ኢሳይያስ ስለነበርን። ስለነበረ ሌላው በሶስተኛ ደረጃ ስጦታው ይህ እግዚአብሔር እንጂ የሰው ባለመሆኑ ማንም የሚቀማት ባለመሆኑ እናታችን ድንግል ማርያም ይህንን ቃል ተጠቅመዋለች ሰው ይሰጣል ይነሳል ሰው ያከብራል ያዋርዳል ሰው በየቀኑ ይቀያየራል እናታችን ድንግል ማርያም ግን ስጦታው ከእግዚአብሔር ስለሆነ ልዩ ስለሆነ ስጦታው ከእግዚአብሔር የተሰጣ ስለሆነ ይህንን ቃል ተጠቅመዋለች ትውልድ ሁሉ ይሉኛል እግዚአብሔር ከሰጣ አይነሳን አይደለም ለድንግል ማርያም የሰጠውን ይቅርና እኔና እናንተም ከኃጢአት ከበደል ከዘረኝነት ከተለያዩ ኃጢአትና በደል ተጠብቀን እንሆ የሰጠንን አመስግነን ያጣነውን እየለመንን ከእግዚአብሔር የምንቀበል ከሆነ እግዚአብሔር ሰጥቶ አይነሳ ትክክል ነው በወንጀል ላይ በዚሁ በሉቃስ ወንጀል ምራፍ አንድ ላይ ሲናገር በአይለ ፀጎችን ባዶጃቸውን ሰደዳቸው የተራቡትን ከበረከቱ አጠገባቸው ይላል እግዚአብሔር ሰቶ የሚነሳ ሁነ አይደለም ሰዎች ከተሰጣቸው በኋላ በራሳቸው ይመኩበታል ሰዎች ከተሰጡ በኋላ ኃጢአት ያከናውኑበታል ከዚህ አንፃር ተሰጥቶ ሊነሳ ይችላል እናታችን ድንግሞ መጀመሪያም ቅድስትናት አሁንም ቅድስትናት ነገም ቅድስትናት የክርስቶስ ማደሪያ የሁላችን ድነተ ስጋ ያገኘንባት የምናገኝባት በመሆኑ እግዚአብሔር ሰቱ የማይነሳት በመሆኑ ስጦታው ይህ እግዚአብሔር እንጂ የሰው ባለመሆኑ ይህን ያደረገ ስሙ ልዩ ነው በማለት እናታችን ድንግል ማርያም በዚሁ ላይ ትናገራለች ስለዚህ የተወደዳቸውና የተገበራችው ምእመናን ይህን ቃል እንድትናገር ያስገደዳት መንፈስ ቅዱስ ነው ይህን ቃል ራሷን በግልጽ እንድትናገር ያደረጋት የእግዚአብሔር ስጦታና የእግዚአብሔር ሁኔታ እንደሆነ መያዝ ይጠበቅብናል ማለት ነው የሰውማ እንግዳ ከሰጠ በኋላ ይነሳል ሰውማ ካከበረ በኋላ ያዋርዳል ያውም እውነቱን በማሰት በመቀየር ማለት ነው እናታችን ድንግል ማርያም ህይወቷን ስንመለከት ገና ከመጀመሪያ ጀምራ የደጋጎቹ የነዳዊት የደጋጎቹ እነ ሰሎሞን ዘር በመሆኗ እነሆ ገና ከያቄምና ካህና ማይፀን ሆና አይነ ስጉር ስታበራ ሙት ስታስነሳ ከቤት አስወጥተዋታል በዚህ ምክንያት በሊባኖስ ተራራ እንድትወለድ ሁናለች እናታችን ድንግል ማርያም ይሄ የሰው አስተሳሰብ ለበረ ይሄ የሰው ስጦታ ለበረ እነ ዳዊት እነ ሰሎሞን ግፍ አልሰሩም መልካም ስራ ነው አለም ክፉ ስለሆነ ከዚህ አንጻር ድንግል ማርያምን እነሆ በቤቷ አይደለም በእናት አባቷ ቤት ሳይሆን በተራራ በውጭ የምትወለድ አድርጓት አላለም አሁን ግን መቤታችን ያገኘችው ይህን ሁሉ ተመልክቶ የእናታችን አይደለም ወደ ዓለም ሰማያዊ ቤተ መቅደስ የእሷ እንደሆነ እግዚአብሔር ስላሳያት መንፈስ ቅዱስ ስለገለጸላት ትውልድ ሁሉ ብዙ ትሉኛለ በማለት ትናገራለች ሌላው እነሆ የሰው ስጦታ እንደምናውቀው የሰው ሁኔታ በመጀመሪያ በአይሁድ ዘንድ እነሆ በካህኑ በዘካርያስ አማካኝነት በእናት አባቷ በስለት ተወልዳለች ና በሦስት ዓመቷ በቤተ መቅደስ እነሆ በዘካርያስ አማካኝነት እንድገባ ህዝቡ ተሰብስቦ ከፈቀዱ በኋላ ከጊዜ በኋላ ከ ዓመት በኋላ ግን ከቤተ መቅደስ እንድትወጣላቸው አይሁድ ጮሆ ነው የሚለው ይህ ምን ስለነበር ነው ካለ በሰው ሰውኛው የሚሸጥ የሰው አስተሳሰብ ስለነበረበት ማለት ነው ይህ እግዚአብሔር በውስጡ እንዳለሁ ነው ማለት ነው በዚህ ምክንያት እመቤታችን ድንግል ማርያም ውጭ እያለች ነው ቤታ መቅደሳችን ታረክሳለች ተብለሻል ሲላት እሷ ደግሞ ያላት ዘካሪያ ስለነበረ እኔም አወዴ የትህዳለሁ አንተ ተማጸንልኝ አንተ ጸልይልኝ በማለት እነ ይህን ጥያቄ ለካህኑ ለዘካርያስ እንዲጸልይላት ትናገራለች ሰው ሰውኛ የሚሸት ምራዊ ስለነበረ ማለት ነው ሌላው ይህን ካልን ስለዚህ ይሄ አሁን የተሰጣት ይህን ቅዱስ መንፈስ የሚያናግራት ግን የእግዚአብሔር ስጦታ ስለሆነ ልውል እግዚአብሔር በእሷ ላይ ስላደረ ከኃጢአት ከበደል ከናቷ ከሔዋን መርገም ተጠብቃ ለዓለም ድነት የተሰጠች ስለሆነች ከዚህ አንጻር ትውልድ ሁሉ ብፅት ይሉኛል በማለት ድንግል ማርያም የመመጻደቅ ሳይሆን እውነቱን የመናገር መንፈስ ቅዱስ እንድትናገር አድርጓታል ሌላው በአራተኛ ደረጃ ከሴቶች የተለየች መሆኗን መላኩ ስላረጋገጥላት በዚህ ምክንያት ነው የምትናገረው መልአኩ አንቺ ከሴቶች ልዩ ነሽ ቅድም እንዳልነው ቅዱስ ኤፍሬም እንደተናገረላት ከ36 ቅዱሳት አንስት ከሌሎችም አይደለም ድንግል ማርያም ከ36 ቅዱሳት ከዚህ ዓለም ትለያለች አባቶቻችን መጻሕፍትም እንደሚናገሩ መትተ ፈጣሪ መልልተ ፍጡራ ከፈጣሪ በታች ከፈጡራን በላይ የምናገኛት አለሙ ጨለማ ተውጦ በነበረበት ጊዜ ከኃጢአት ከበደል ተጠብቃ ያገኘናት ይቺ በመሆኗ ስለዚህ መልአኩ ይህንን ቃል ይናገራል ማለት ነው ስለዚህ ከሴቶች ልዩ በመሆኗ ይህን ቃል ትናገራለች እንግዲህ ለምንድን ነው ከሴቶች የተለየች ስንል አይደለም ከሴቶች ከዓለሙ ከህዝብ ቁጥር እሷ ትለያለች ከፍጥረታት እሷ ትለያለች አንደኛ የምትለይበት ምኗ ነው ስንል መቃብሯ ባዶ ነው የተወደዳችሁና የተከበራችሁ ምመናን ከዚላ በደንብ ባረግን ማየት ይጠበቅብናል መቃብሩ አንዴት ባዶ ሆነ ስንል አዎ ከትውልዱ ወይም ደግሞ ከፍጥረታት ልዩ ስለሆነች በመጀመሪያ በዚህ ዓለም ላይ ሰው ሁኖ ስጋ ለብሶ መቃብሩ ባዶ የሆነ ማን ነው ስንል ምናልባት ብዙ ሰዎችን እናቃለን ብዙ ጄኔራሎችን አለምን አንድ አድርገው የገዙ በመልካም ነገርም በመጥፎ ነገርም ዓለሙን አከናውነው ብዙ ጊዜ የሰሩ ፈልጠው የገዙ በትትና የገዙ ግን ያለፉ አሉ የእነዚህ ስጋቸው አፈር በልቶታል አጥንታቸው ደቆቀርቷል ከዚህ መካከል እነሆ መቃብሩ ባዶ ሆኖ የምናገኘው የማንን ነው ካልን በአንደኛ ደረጃ ከእሷ የተጸነሰው ከእሷ የተወለደው ቅድመ አለም እነሆ ከአብ ያለ እናት የተወለደ ድህር ዓለም ከድንግል ማርያም በራሱ ፈቃድ ያለ ወንድ ዘር ተወልዶ ተጸንሶ የተወለደ አምላካችን መድኃኒታችን ኢየሱስ ክርስቶስ የኔና የናንተን ኃጢአት የኔና የናንተን በደል ተሸክሞ ድል አድርጎ በቀራኔዎ ላይ ተሰቅሎ 6666 ግርፋትን ተቀብሎ እነሆ ወደ መቃብር በመውረድ እነሆ በሦስተኛው ቀን መቃብር ክፈቱልኝ መግነስ ፍቱልኝ ሳይል የኔና የእናንተ አባት ከድንግል ማርያም የተወለደው ክርስቶስ ተነስቷል ከዚህ በመቀጠል ደግሞ መቃብሩ ባዶ ማንነው ስንል ከፈጣሪ በታች የምናገኛት ያከበራት ያነጻት የቀደሳት የዓለም ድነት የሆነችው እናታችን ድንግል ማርያም መቃብሯ ባዶ ነው ምናልባት ይህ ሲነገር ውስጣቸው ደስታ የማይሰማቸው ልቡሳነ ስጋ አጋንንት ያደሩባቸው ሊኖሩ ይችላሉ መመናን አሁን ይሄ ግልጽ የሆነ መንገድ በእግዚአብሔር ይቻላል ድንግል ማርያም አድረገች ድንግል ማርያም ተነሳች ሲባል ውስጣቸው ደስታ የማይሰማቸው በጣም ብዙዎች አሉ በዮሐንስ ወንጌል ምዕራፍ 14 ላይ ገብተን ስናነብ አይደለም ድንግል ማርያም አይደለም የአምላክናት አይደለም ዙፋኑ ያደረጋት አይደለም ያከበራት አይደለም ያለዘር ተጸንሶ የተወለደባት እናታችን ድንግል ማርያም በነብስ በስጋ ንጽት የሆነችው ይቅርና እኔና እናንተ ከኃጢአት ተመልሰን በእግዚአብሔር በማመን ሲናገር ቅዱስ ዮሐንስ ወልደ ነጎድጓድ የመቤታችን ባለሟል ወንጌላዊው ባለራዩ የእግዚአብሔር ወዳጅ እነሆ እውነት እውነት እላቸኋለሁ በእኔ የሚያምን እኔ የምሰራውን ስራ ይሰራል ከዚያም አበልጦ ይሰራል በማለት እነሆ የሰው ልጅ ከኃጢአት ከተጠበቀ እግዚአብሔር የሚያደርገውን የሰው ልጅ መስራት ይችላል እናታችንም ናት። ችግሩ ነገር ግን ኃጢአት ስለማንጠበቅ ከኃጢአት ስለማንርቅ ዓለሙን እያየን ስለምንወድቅ ከዚህ አንጻር በእንደዚህ ያለ ሁኔታ እመቤታችን መቃብሯ ባዶ ነው እንግዲህ አስተውሉም መመናን እመቤታችን መቃብሯ ባዶ የሆነበት በ አራት ዓመቷ ማለት ነው እነሆ አምላካችን መድኃኒታችና ኢየሱስ ክርስቶስ ወደ እርሱ እንድትሄድ አዘዘ ነው የሚለው ይህም ደግሞ ረፍተ ስጋዋ እነሆ ጥር 21 ነበረ። በዚህን ሰዓት እናታችን ድንግል ማርያም እንሆ አልሞትም እንዴት ሞታለህ የሚል ለፈጣሪዋ አቀረበች ይለና በዚህን ሰዓት በሲወል የእሷን ቃል ኪዳን የሚጠብቁ የእሷን ረፍተ ሥጋ የሚጠብቁ በሲወል ያሉ የእሷ ቃል ኪዳን የሚጠብቃቸው ሀጣን እንደነበሩና ቃል ኪዳኗ የሚያድናቸው እንደነበሩ አባታችን እግዚአብሔር ልውል ልሿ ፈጣሪዋ አሳያት እነዚህ የአንቺን እሞት ይጠባበቃሉ አንቺ ካል ሞት አንቺ ወደ እኔ ካልተጠራሽ እነዚህ ረፍተ ስጋ ካላገኘሽ እነዚህ ከሲዮ ላይ ወጡም የሚል ሲያሳያት እናታችን ድንግል ማርያም እንግዳውስ አንድ ጊዜ አይደለም እጥፍ አስር ከዚያም በላይ እሞት ብላ ብንድዚህ አለ መልአኩ ሲያበስራት እያረጋጋ እንደነገራት እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስም በረፍተ ስጋ ይህን ቃል በማረጋጋት ነገራት ይላል በዚህን ሰዓት ነው እነሆ መናን መንፈሰ እግዚአብሔር ነገራትና ነብሷ ከስጋዋ እንደምትለይ መንፈስ ቅዱስ ነገራት ብጽት ይሉኛል ብሎ ያናገራት ቅዱስ መንፈስ አሁንም ደግሞ ነብሷ ከስጋዋ እንደምትለይ እነሆ መንፈሰ እግዚአብሔር ነገራት ይለናል የተወደዳችሁና የተከበራችሁ መመና ስለዚህ ና ታርፋለች መቤታችን በዚህም ሰዓት እነሆ ወደ ቀብር ይዘዋ ሲሄዱ አባቶቻችን ሐዋርያት እነ መላይት ይመጣሉ ዮሐንስን ጨምሮ ወስደው በጸሎት ስር በገነት ያስቀምጧታል በዚያም እግዚአብሔር ነበረ በእግዚአብሔር እግዚአብሔር አልተለያትም ለበረ አስተውሉ መመናን በዚህ ዓለም ላይ መቤታችን ልዩ የሚያደርጋት ምንድነው ካልን በዚህ ዓለም ላይ የከበሩ ሰዎች ሲሞቱ ቃል ኪዳን ይሰጣቸዋል እግዚአብሔር በሐዘናቸው ም ደግሞ በረፍተ ስጋቸው ሰዓት በረዴት ነው የሚገኘው ረዴት ማለት ቅዱስ መንፈሱ አይለያቸውም ማለት ነው በመቤታችን ሰዓት ግን ወረደ ወልድ እምዲበልልና እግዚአብሔር ከፍ ካለው ዙፋኑ ወረደ ለምን ሲባል እመቤታችን ነፍሷን ከሥጋው አለይቶ ለማሳረግ ስለዚህ በዚህን ሰዓት ከእናታችን ከድንግል ማርያም ነፍስ መለየት ጋ የምናየው እናታችን ድንግል ማርያም ነሷ ከስጋዋ ስትለይ ክርስቶስ በአካል ከእሷ ተወልዷልና ገስፎ ታይቷልና አሁንም በግዘፍ ከድንግል ማርያም እንደተገኘና በመቃብሯ ሰዓት አብሮ እንደነበረ አባቶቻችን ሊቃውንት ይናገራሉ ስለዚህ የተወደዳቸውና የተከበራቸው መመናን በዚህን ሰዓት አባቶቻችን ሐዋርያት ከእጃቸው ተነጥቃ ያለችበትን አላዩም ነበረ ያየው እነሆ ቅዱስ ዮሐንስ የእግዚአብሔር ባለሟል ዛሬ በድንግልና ጸንቶ የመነኮሳት የደናግል መመኪያ የሆነው ቅዱስ ዮሐንስ ፍቁረ እግዚ በአራት የሚውለው ወልደነ ጎድጓድ ተመልክቶ ነበረ ዮሐንስ እንደምናውቀው ከፍ ያለ ማይረጅ ያለው የእግዚአብሔር ባለሟል ነው በድንግልና ጸንቶ የኖረ ነው አሁን በህይወተ ስጋ ያለ በስውር ያለ ነው አባቱ ዘብዲዎስ እናቱ ማርያም በውፍላያ ብለን የምንጠራው ሐዋርያ ግን የድንግል ማርያምን መላይት ነጥቀው ሲወስዷት በፀ ወስር ወይም በገነት ተመልክቷል ነው የሚለን ከዚህ በኋላ አባቶቻችን ሐዋርያት የዋንስ አይቶ ስለነበረ የመቤታችን ነገር ከውስጣቸው እንሆ እንቅልፍ ነስቷቸው ስለነበረ በተለያየ ጊዜ ስለመቤታችን ያስቡ ነበረ እነሆ ጥር 21 ስታርፍ እነሆ የጌታ ጾም ቀረበባቸውና ከየጾም ላይ ጾም አይጾም ሱባ አይያዝምና የጌታን ጾም ከጨረሱ በኋላ ለመጾም ለመሞከር ሲያስቡ ባለ ነውና ከዚያም ደግሞ የነሱ ጾም ሰኔ ጾም መጣባቸውና ከዚህ አንጻር እያሉ ሀምሌ ስድስት ገድፈው እስከ ሐምሌ 30 ረፍት አድርገው ሁሌ መኙት የነበረው ሁሌ ሁሉ ይናታችን አለመቅበራቸው አቀበራቸው ይጸጽታቸው እግዚአብሔር ወዶና ፈቅዶ ነሐሴ አንድ ሱባዬ ጸሎት እንዲዙ እግዚአብሔር ረዳቸው ይላል በዚህን ሰዓት የተወደዳችሁና የተከበራችሁ መመናን ከነሐስ ያንድ እስከ 14 ሱባኤ ያዙ በጾም በጸሎት እግዚአብሔርን ጠየቁት እናታችን እናትህን ፈጣሪያችን እግዚአብሔር ወይ እንረጋጋ ዘንድ እንጽናና ዘንድ እባክህን አሳየን በማለት በሱባ የጠየቁት ይላል ሱባ ወሳኝ ነገር ነው ጾም ጸሎት ከእግዚአብሔር ጋር መገናኛ ነው በዚህ በማቴዎስ ወንጌል ምዕራፍ አራት ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ከጥምቀት ተጠምቆ ወጥቶ ቀጥታ ገዳመ ቆሮንቶስ ሲገባ የሚያሳየን ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይውል ሳያድር እነሆ ቀጥታ ገዳመ ቆሮንቶስ ለምን ሄደ ይለናል ወንጌል እነሆ ሁልጊዜ እናንተ በጾም በጸሎት ወደ እኔ ብትማጸኑ ጾም ጸሎት ከእኔ ታደርሳችኋለች ያልታወቀ ሚስትር ያልታወቀ እውቀት ያሳውቃችኋል ያልታየ ያሳያችኋል ርስተ መንግስት ሰማያት ያወርሳችኋል መንፈሰ እግዚአብሔር ያሳድርባቸዋል ጾም ጸሎት ከእግዚአብሔር ያደርሳል በአጠቃላይ መብል መጠጥ ግን ቢሆን መብል መጠጥ ለጊዜው ደስ ይላል መጨረሻ ግን የኃጢአት መሰረት ይሆናል በማለት ያስተምርናል ከዚህም አንጻር ጾም ጸሎት እነ የነዌ ሰዎችን ስናይም በተለየ መልኩ ኃጢአት በደል በመላበት ዘመን የነዌን ሰዎች ከእግዚአብሔር ጋር በተጣሉ ሰዓት እግዚአብሔር ሊያጠፋቸው እግዚአብሔር እንደተቀየማቸው ባወቁ ሰዓት እነሆ በንጉሥ አዋጅ መሰረ ሦስት ቀን ሲጸልዩ እግዚአብሔር ማቱን በምረት ቀይሮላቸዋል እንዲሁም ኖህ እግዚአብሔር የነዌን ሰዎች በተቀየማቸው ሰዓት ቢናገር ባለመስማታቸው ማያያ የጥፋት ውሃ መጥቶባቸዋል ኖህ ስምንት ቤተሰቦቹን መክሮ ዘክሮ በመስማታቸው እነሱን እግዚአብሔር መጠለያ አዘጋጅቶ አድኗቸዋል ከማያት ይህና እናንተንም ከክፉ ነገር ይጠብቀ ዘመን ያመጣው ሀዘን ዘመን ያመጣው መቅሰፍት እንዳይወስደን እንዳይቀስፈን ሁልጊዜ በጸሎት ሁልጊዜ በጾም ሁልጊዜ በምጽዋት እንዲያበረታን መልካም ፈቃድ ይሆንልን ስለዚህ አባቶቻችን የድንግል ማርያምን ስጋ እግዚአብሔር ይሰጣቸው ዘንድ ተማጸኑ ጸለዩ በዚህ አማካኝነት እነ ሰጣቸው በ14 አራተኛው ቀን ጾመው ጸለየው ባዶጃቸውን አልተመለሱም በ14 እነ እግዚአብሔር መንፈስ ቅዱስ የድንግል ማርያምን ስጋ በመላይ አጅቦ አምቶ ሰጣቸው ይላል ክብርና ምስጋና ለስማ አጠራሩ ይሁን ሰው ጽሞ ባዶጁን አይመለስም ሰው ጽሞ የፍላጎቱ ሳይሟላ አይቀርም የሚጠቅመን ከሆነ ትክክለኛ አላማ ከሆነ ምናልባት በዘመናችን እኔና እናንተ ስጋዊ ሀሳብ ብቻ ለራሳችን ምራዊ የሆነ ነገር ብቻ ልንጠይቅ እንችላለን እሱ ስለማይጠቅመን እግዚአብሔር ላይሰጠን ይችላል ስለዚህ በእንደዚህ ያለ ሁኔታ በ14 ሰጣቸው እነሱም እናቱን ድንግል ማርያምን ተቀብለው ቀበሯት ነው የሚለው ስለዚህ የተወደዳቸውና የተከበራቸው ምመናን ከቀበሯት በኋላ እነሆ እናታችን ድንግል ማርያምን እነሆ አሳረጋት ነው የሚለው መቃብሯ ባዶ ሆነ መቃብሯ ባዶ ሆኖ እነሱ ከቀበሯት በኋላ እነሆ ሐዋርያው ቶማስ አልነበረምና ስታርጋያት ሌሎቹ ደግሞ አላያትም ነበር ይላል በዚህ ሁኔታ እነሆ ስታርግ አይቷልና ያ ቅዱስ ቶማስ መጣና የመቤታችን ነገር እንዴት ሆነ ብሎ እንደ አዲስ ነገር ጠየቃቸው ይላል እንግዲህ እንደ ሚስጥር የቤተ ክርስቲያናችን አገልጋዮች ልጆች የአብነት መምራን እንዲሁም ተማሪዎች እንደዚህ ያለ ጥያቄ የሚፈጥር ቅንያዊ ነገር ብዙ ጊዜ ይናገራሉ አሁን ማወቅ ሆኖ አይደለም እነሱንም ለማስደንበር አይደለም ግን ያስቃቸው ዘንድ በኋላ ደስታ ይሆንላቸው ዘንድ የመቤታችን ነገር እንዲነት ነው ብሎ ጠየቃቸው በዚህን ሰዓት መቤታችንን አግኝተ ቀበርናት በማለት ነገሩት ይላል አይ ና በጥር ሞት በነሐሴ መቃብር አይመስለኝም በማለት ተጠራጥሮ የሚያጠራጥር የሚመስል አነጋገር አላቸው ይላል በዚህን ሰዓት አሳዩኝ ቀበርናት ካላቸው አሳዩኝ በማለት ወደ መቃብሩ ጴጥሮስ ጋር ተጓዙ በዚህን ሰዓት ቅዱስ ጴጥሮስ አንተ ጊዜም ተጠራጥር የምታጠራጥር በጌታ በዚያ ተነሳው ባለበት ሰዓት በጦር የተወጋውን ጎኑን በጭንካር የተቸነከረውን እጆቹን የተቸነከረውን እጁን ካላየው ብለህ እጅህ ደርቆ ለበረ ዳብሳለሁ ብለህ በማለት በእንድዚህ ያለ ሁኔታ እነሆ ቅዱስ ጴጥሮስ ይበሳጫል ዋናው አሳዩ በማለት ወደ መቃብሩ ደው ሲያዩ መቃብሩ ባዶ ነው በዚህን ሰዓት ቅዱስ ቶማስ እኔማ እነሆ አታምኑኝ ብዬ ነው እንጂ ስታረግ መላይት ሲያሳርጓት አገኘኋት በማለት እነሱ የገነዙበትን ሽት ይኸው ብሎ በማሳየት እንዳረገች ይነግራቸዋል በ14 ነው የተከናወነው ያረገችው በ16 ነው እንደገና ደግሞ በአመቱ እንደገና ሱባኤ ይገባሉ እነሆ እግዚአብሔር መልካም ነውና እሱ አይቶ ቶማስ አይቶ ቅዱስ ዮሐንስ አይቶ በፀይ ስር እንደነበረች እነሆ ቶማስ አይቶ ስታርግ እኛ ሳናይ በማለት በአመቱ እንደገና ይገባሉ እነሆ ነሐሴ ናሲ 16 አምላካችን ክብር ይግባውና ከዙፋን ወርዶ እሷን መንበር አድርጎ እሱ ቀድሶ አባቶቻችን ሐዋርያትን ያቆረባቸዋል አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ሲፈውሰው ዓለሙን ሲያድነው ወይም ደግሞ የዚህን ዓለም ሂደቱን አምላካችን ሲያከናውን እንሆ ቅዱስ ስጋውን ክቡር ደሙን ሰጥቶ በቀራኔዮ ላይ ብሉ ጠጡ ብሎ ነበረ እናታችንም ድንግል ማርያምም የወይኑ ጽህርት የወይኑ ጋናትና መቀዣናትና እናታችን ድንግል ማርያም መንበር በመሆን የመጨረሻውን እርገቷን እሷን መንበር አድርጎ አቁርቦ አረገ ነው የሚለው ስለዚህ እናታችን ድንግል ማርያም ዝም በላ ከሜዳ ላይ ተነስታ ብፅት ይሉኛል ያለች እንዳልሆነች ማወቅ ያስፈልጋል በአንደኛ ደረጃ በቅዱስ ገብርኤልና ና በቅዱስ ኤልሳቤት ብፅት ስለተባለች በሁለተኛ ደረጃ ደግሞ ጌታን በድንግልና ጸንሳ በድንግልና ለመወልድ ስለመረጣት በሶስተኛ ደረጃ ስጦታው የባለቤቱ ስለሆነ የእግዚአብሔር ስጦታ የማይቀማ በመሆኑ በአራተኛ ደረጃ ደግሞ ከሴቶች ወይም ደግሞ ከዚህ ዓለም ፍጥረታት ልዩ በመሆኗ ይህን ተናግራለች በአምስተኛ ደረጃ ደግሞ መቃብሯ ባዶ ስለሚሆን እናታችን ድንግል ማርያም ከዓለሙ ልዩ ስለሆነች ከዚህ አንጻር ብፅት ይባላለሁ ስጋዋ በዚህ ዓለም ላይ የሚቀር እንዳለው ለዚህ ነው ነቢዬ እግዚአብሔር ዳዊት ንግሥቲቱ የወርቅ ዘቦ ተጎናጽፋ በቀኝ ትቆማለች በማለት በመዝሙር ሰባ አቤቱ አንተ ተስፋዬነህና እግዚአብሔር ሆይ ከታናሽነት የጀምረህ መታመኛ የነህና በማለት እናታችን ድንግል ማርያም ከተለያየ መከራ ስጋ መከራ ነብስ ጠብቆ እግዚአብሔር ለዚህ ስላበቃት በእውነት ነቢይ እግዚአብሔር ዳዊት አንተ አቤቱ አንተ ተስፋ ነህ በማለት የተናገረውን ለመቤታችን ተደርጎላታል። ሌላው ከማየፀን ጀምሮ አንተ መሸሸጊያዬ ነህ ሁልጊዜም ዝማሬ ለአንተ ነው በማለት እናታችን ድንግል ማርያም ከመርገመ ስጋ ከመርገመ ነፍስ እንዲሁም ከአይሁድ ጥላቻ በተለያየ መልኩ በጥንቆላ መልክ እነመጥቁል በመላክ ከአይሁድ ዘንድ ተባብረው ይህም በሚያደርጉበት ሰዓት እግዚአብሔር ከመጀመሪያ ጀምሮ ጠብቆ ለዚህ ስላበቃት ከመርገመ ስጋ ከመርገመ ነፍስ ስለጠበቃት እናታችን ድንግል ማርያም ትውልድ ሁሉ ብፅ በማለት ብዙውን ፈተና አልፋ እግዚአብሔርን ትወልጃለች ስትባል በእርግጠኛ በሉቃስ ወንጌል ምራፍ አንድ ከቁጥር አርባ8ምንት ላይ ይህንን ኃይለ ቃል ተጠቅመዋለች ማለት ነው ስለዚህ የአባቶቻችን የነቢያት ትንቢት የአዋርያት ስብከት የሰማይታት አክልል የደጋጎቹ የመነኮሳት ተስፋ እናታችን ድንግል ማርያም ትናንትና ለአባቶቻችን ስብከት ለነቢያት ትንቢት ለአባቶቻችን ለጻርቃ ለጸሎታቸው ጸሎተ መራግ የሆነች ዛሬም ለእኔና ለእናንተ በዘመናችን እግዚአብሔር በዘመኑ የትንቱ መፈጸሚያ በሆነው በክፉ ነገር ሁሉ ጠብቆ በሃይማኖት በበጎ ነገር እንዲጠብቀንና እሱን የምናገለግልበትን ከእሱ ጋር የምንኖርበትን እናታችን ድንግል ማርያምን ወላዴት አምላክ እማምላክ ብለን አማላጅነቷን የምንቀበልበትን የቀና ልቦና እንዲያድለን የአምላካችን መልካም ፈቃዱ ይሆንልን ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው ለስጋ ወደሙ ለደጀ ሰላሙ እንዲያበቃን መልካም ፈቃዱ ይሁንልን